እስቲ ዛሬ ታማኝና አደገኛ ከሚባሉ ዝርያዎች ውስጥ ስለ ጀርመን ሼፐርድ እንመለከታለን። ይህ ውሻ መነሻው ዘሩ ከጀርመን ቢሆንም በአብዛኛው ሀገራት ውስጥ ይገኛል፣ ኢትዮጵያንም ጨምሮ። እነዚህ ውሾች ተመራጭ ያደረጋቸው ታማኝ፣ በራስ መተማመናቸውና ደፋርነታቸውም ነው። በዛ ላይ አንዴ ከሰለጠኑ በፍጹም የማይረሱ መሆናቸው በጣም ጥሩ በሚባል ደረጃ የማስተዋስ ብቃታቸውም ጭምር ነው። እነዚህ ውሾች በተፈጥሮ ፕሮቴክቲቭ ስለሆኑ ማለትም ያለምንም ስልጠና ባለቤቶቻቸው አደጋ ውስጥ እንደሆኑ ከተሰማቸው፣ ለምሳሌ ባለቤቶቻቸው ከሌላ ሰው ሆነ እንስሳ ጋር ጸብ የቀልድ የሚመስል ቢሆንም በፍጥነት ጥቃትን በመሰንዘር ይታወቃሉ። ነገር ግን ባለቤቶቻቸውን ከመጠበቅ አንጻር ነው። ጀርመን ሼፐርድ ቁመታቸው እስከ 65 ሴንቲሜትር ሲሆን ክብደታቸው ደግሞ 39 ኪሎ ግራም ድረስ ይመዝናሉ። እነዚህ ውሾች 10 አይነት ከለር ታይፕ ሲኖራቸው በምስሉ ላይ የምትመለከቱት ይመስላል። ስለ ጀርመን ሼፐርድ ያው ስላልጨረስኩኝ አውርቼ ኔክስት ቪዲዮ ፓርት 2 ሰራላችኋለሁ። እስከዛ ይመቻችሁ። ፒስ ቻው።